ሰላም ውድ ያድናቆት ቤተሰቦች እንዴት ናቸው? አድናቆት ክፍሌ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ ኮምፒውተር ላይ በጣም የሚጠቅማችሁን አንድ ነገር አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ ሰብስክራይብ፣ እንደዚሁም ይህም ቪዲዮ ላይክ በማድረግ ብትጀምሩ አዳዲስ ቪዲዮ ስለቅቶሎ ይደርሳችኋል፣ እንደዚሁም ቻናሉን ትደግፋላችሁ። አሁን ወደ ዛሬው እንምጣ። በዛሬው ቪዲዮ የምናየው ምንድን ነው? ለምሳሌ ዩቲዩብ ላይ ሊሆን ይችላል የተለያዩ ቪዲዮዎችን እያያችሁ ነገር ግን ሌላ ተጨማሪ ስራ መስራት ትፈልጉ ይሆናል ማለት ነው። ለምሳሌ አንድ ቪዲዮ ልክፈትና ላሳያችሁ። እዚህ ጋር አሁን የምትመለከቱትን የኔም ቪዲዮ ከፍቻለሁ ማለት ነው፣ እዚህ ጋር እያያችሁት ያለውን። ነገር ግን ወደ ውጭ በወጣ አሁን እንደምትመለከቱት እዚህ ጋር አላገኘውም፣ ወይም ደግሞ ኤክሴል ላይ ወርድ ላይ የተለያየ ስራ እየሰራ እሱን ላገኘው አልችልም ማለት ነው። አሁን እንደ አማራጭ ችኛዋን አነስ ለማድረግ ምንድን ነበር የምናደርገው? እዚች ጋች የምትመለከቷት አለች፣ እችን ብትነኳት አነስ ያለ እዚህ ጋር ይሆንላችኋል ማለት ነው። በተጨማሪም ደግሞ በሾርት ከት አሁንም አይን ብትነኩ ከኪቦርዳችሁ ላይ ሰብሰብ ብላ እዚህ ጋር ትቀመጣለች። ነገር ግን ይሄ ወደ ውጭ ስትወጡ ይጠፋል ማለት ነው። ስለዚህ ከዚህ የተሻለው ምንድን ነው? መጀመሪያ ቪዲዮችሁን እንደዚህ ባለበት ትከፍቱታላችሁ። ይሄ ነው አሁን የኔ ቪዲዮ። እላው ላይ መታችሁ አንድ ጊዜ ራይት ክሊክ ትነካላችሁ። አንድ ጊዜ ራይት ክሊክ ስትነኩ ወይም የማውዛችሁን የቀኝ ክፍል ማለት ነው ምንም አታገኙም እዚህ ጋር አሁን የፈለግነውን ነገር። ስለዚህ በድጋሚ አሁንም እዚሁ ላይ ራይት ክሊክን አንዴ ትነካላችሁ። ከዛ እነዚህ አማራጮች ይመጡላችኋል ማለት ነው። ወደታች ዝቅ ስትሉ ፒክቸር ኢን ፒክቸር ይላል እዚህ ጋር የምታዩት ማለት ነው። ይሄኛው እዚህ ላይ ክሊክ ስታደርጉ ከዛ እዚህ ጋር አሁን እንደምታዩት ተከፍታልኛለች ማለት ነው። ወደ ውጭ ቦታና ላሳያችሁ። ይሄ ሚኒማይዝ አድርጌ ልውጣ። እንደምታዩት ቪዲዮ ግን እንደተከፈተ ነው። ሳይዙን በምፈልገው መልኩ ማሳደግ እችላለሁ። ቪዲዮ እንደምታዩት እየተጫወተ ነው ማለት ነው። ሌላም ነገር ከፍተን ማየት እንችላለን። ለምሳሌ እንመለስና ይሄን ልዝጋውና ለምሳሌ እዚህ ጋር የምትመለከቱት ቪዲዮ አለ። ማይክሮሶፍት ወርድ ላይ የሰራሁት ቪዲዮ ነው። ልምጣና አሁንም ራይት ክሊክ ላው ላይ በድጋሚ አሁንም ራይት ክሊክ ከዛ ፒክቸር ኢን ፒክቸር የምትለዋን ልንካት። ከዛ አሁን ልውጣና ላሳያችሁ የምፈልገው ቦታ ሄጃለሁ። ቅድም እዚህ ጋር ቪዲዮ ተመሳሳይ ስለሆነ ከዚህ ከባክግራውንዱ ጋር ካልተለየላችሁ ብዬ ነው ያመጣውላችሁ። ድምፅ ብሰጠዋን ድምፁን እያዳመጥኩ እንደፈለግኩኝ መጠቀም እችላለሁ። የምፈልገው ቦታ ጋር እየወሰድኩኝ ቪዲዮውን ማስቀመጥና ሌላ ስራ ጎን ለጎን መስራት እችላለሁ ማለት ነው። ለምሳሌ አሁን ፋይል ኤክስፕሎሬ ጋር ከፍቼ ገብቻለሁ። ይሄኛው ግን ባለበት ነው። የሚሸፍነኝ ከሆነ ደግሞ እንደዚህ እያደረጉኝ ማስቀመጥ እችላለሁ ማለት ነው። በተመሳሳይ ቪዲዮችሁን እንደምታዩት ከዚሁ ጋር ማስቆም፣ ከዚሁ ጋር ማስጀመር ትችላላችሁ። ስጨርሱ እና ካልፈልጋችሁት ደግሞ ክሎዝ ብላችሁት ከዚህ ጋር መውጣት ይቻላል። ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ እና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈልጋችሁ ይህም ቪዲዮ ላይክ በማድረግ እንደዚሁም ኮመንት ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። አመሰግናለሁ። በጣም ቻው።